ዲታክስ ማለት ሰውነት ውስጥ በተለያየ መንገድ የገባ መርዝን ማውጣት ማለት ነው። እንዲሁም ደግሞ ሰውነታችን ዲታክስ እንደሚያስፈልግ የሚያሰጠን ምልክቶች የሆድ መነፋት፣ ምግብ አለመፈጨት፣ የሆድ ድርቀት፣ የባህሪ መለዋወጥ፣ ልጆች ላይ ሃይፐር መሆን እንዲሁም የተለያዩ የሰውነት ህመሞች እነዚህ ሁሉ የሚያሳዩን ሰውነታችን ዲታክስ እንደሚፈልግ መጸዳት እንደሚፈልግ ሰውነታችን አላርም እያደረገ ነው፣ ደውል እየደወለ ነው፣ ሄልፕ ሄልፕ እያለ ማለት ነው። ዲታክሲንግ ለዛ ነው የሚያስፈልገው። ታዲያ ይሄ ነገር አንድ ጊዜ አድርገን የምናቆመው ሳይሆን ብንችል በሳምንት 3 ጊዜ 3 ቀን አዋቂዎች፣ ልጆችም ደግሞ ከአንድ ጀምረን ከዛ በኋላ ቀስቀስ እያለን በሁለትም 3 ቀን ማድረግ እንችላለን ማለት ነው። በሳምንት ውስጥ መጥፎ አይደለም፣ ምንም የሚጎዳ ነገር የለም። የሆነ ነገር ለውጥ እስክናይ ድረስ ማለት ነው። ቶክሲኩ ከውስጣችን እንደወጣ የምናይበት የተለያየ አይነት መንገድ አለ። ሌላ ጊዜ በሰፊው በዚህ ዙሪያ አወራለሁኝ። ሌላው ደግሞ ይሄ ሜዲካል አድቫይስ አይደለም፣ ጀስት ካለኝ ከኤክስፒሪየንስ እና እንዲሁም ደግሞ በምስሉ ላይ የምትመለከቷት ይህን ሀሳብ ሼር ስታደርግ ስላየኋት፣ ስለዚህ ሀሳቧን እንደደገፍኩ እና ትክክል እንደሆነም ደግሞ ብዙዎቻችን እናውቀዋለን። ያው ሰው አውጥቶ ስለማይናገር ነው እንጂ ብዙ ሰው ይጠቀምበታል ይሄን ነገር እና ነገር ቀስ እያለን ሁላችንም እንድንጠቀምበት ያልተጠቀማችሁ ሰዎች እንድትጠቀሙበት አበረታታችኋለሁ። ከዛ ውጪ ደግሞ አጠቃቀሙ ይሄን ይመስላል። በተለይ ደግሞ ሱስ ውስጥ ያሉ ሲጋራ፣ ጫት፣ አሽሽ ምናምን እንደዚህ የተለያየ ነገር ውስጥ ያሉ ሰዎች መጠጥ የሚጠጡ ሰዎች በተለይ ዲታክስ ታደርጉ በጣም ጥሩ ነው። ምክንያቱም እሱንም ሌላ ጊዜ በሰፊው እናወራበታለን። ስለዚህ አጠቃቀሙ ግማሽ ኩባያ ቤኪንግ ሶዳ፣ ግማሽ ኩባያ ኤፕሰም ሶልት እና ግማሽ ኩባያ በንትናይት ክሌይ። ገንዳውን ሙቅ በሆነ ውሃ ከሞላን በኋላ ሙቅ መሆን አለበት ውሃው። ከዛ በኋላ እነዚህ ነገሮች ሚክስ እናደርጋለን አስገብተን። እነዚህ ሶስቱም የተለያየ ጥቅም አላቸው ሰውነታችንን ዲታክስ ለማድረግ ማለት ነው። በንትናይት ክሌይ ጥቅሙ ቶክሲኖችን መዞ የሚያወጣ ንጥረ ነገር ውስጡ አለው። ፑል አውት ያደርገዋል። ቶክሲኖቹ አንድ ቦታ ላይ ይጠራቀማሉ። ሲጠራቀሙ ያንን ጎትቶ የሚያወጣ ንጥረ ነገር ውስጡ አለ። እንዲሁም ደግሞ ቤኪንግ ሶዳ ይስት እና ፈንገስ ላለባችሁ እሱን በጣም ትሪት ያደርጋል። ከዛ በተጨማሪ ደግሞ ውሃውን ኒውትራላይዝ ያደርገዋል። ኤፕሰም ሶልት ደግሞ የነርቨስ ሲስተማችን እንዲረጋጋ ያደርጋል። ሃይፐር አክቲቪቲ ያላቸው ልጆች፣ ኤዲኤችዲ ኦቲዝም ያላቸው ልጆች በተለይ ይህን ነገር ሲያደርጉ ካልም ያደርጋሉ። ውስጡ ያለው ማግኒዥየም ደግሞ ሰውነታችን ውስጥ በሚገባባት ለልጆች ብቻ ሳይሆን ለአዋቂዎችም ማለት ነው ሰውነታችን ውስጥ በዚህ ውሃ ባዝ ስናደርግ ስንዘፈዘፍ ውሃ ውስጥ ማለት ነው ሰውነታችን ውስጥ ያ ማግኒዥየም ይገባል። ባዲያችን ሪላክስ እንዲያደርግ መሰላችን እንዲፍታታ ያደርገዋልና ያኔ ጥሩ እንቅልፍ እንተኛለን። ባዲያችን ሪላክስ ሲያደርግ ነርቨስ ሲስተማችን በሙሉ ካም ዳውን ያደርጋል ማለት ነው። ይህንን ባዝ የምናደርገው ለ20 ደቂቃ ብቻ ነው። ከ20 ደቂቃ በላይ አያስፈልግም። እንዲሁም ብረት የሆኑ ነገሮች ከዚህ ሚክስ ጋር መነካካት የለባቸውም። ቤንትላይት ክሌዩ ከሜታል ጋራ ከብረት ጋራ ኔጌቲቭ ኢፌክት ስላለው ማለት ነው እንደውም ባዙ ዲታክሱ እንዳይሰራ ዲአክቲቬት ያደርገዋል። እና ብረት ነገሮችን አቮይድ ማድረግ አለብን። ሌላ ምን ከድንበትን ጨምረን ማለት ነው ውሃውን ምን ከድንበት ነገር ሜታል ከሆነ በሱ ፋንታ ፕላስቲክ ነገር ብናደርግ ወይም ደግሞ መዘፍዘፊያ ካለ በመዘፍዘፊያ ፕላስቲክ መዘፍዘፊያ ማድረግ እንችላለን፣ ወይም ደግሞ ይህንን መግዛት እንችላለን። ከስር ሊንኩን አስቀምጥላችኋለሁ። ይህን ቪዲዮ ከወደዳችሁት ላይክ አድርጎ ሼር አድርጎ ሰብስክራይብ አድርጎ ላልሰማ ሰሙ ሁላችሁም ተጠቀሙትና ከወደዳችሁ እስኪ ከስር ኮሜንት ጻፉ። ቴንክ ዩ። መልካም ጊዜ ይሆንላችሁ።